የተከበራችሁ በመላው አለም የምትገኙ የጊዮንቲዩ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰአቱ የመረረጥናቸውን ዜናዎች ከዚህ እንደሚከተለው አረእስቶቹን በማስቀደም እንጀምራለን በህገ ወጡ ሹመት ላይ ተሳትፈው ከነበሩ ግለሰቦች መካከል አስራ ስምንቱ የይቅርታ ደብዳቤያቸውን ማስገባታቸው ተገለጸ በቤኒሻንጉል ጉሙዝ ክልል ምርጫ እንዲካሄድ የክልሉ ፓርቲዎች ጠየቁ የኦነግ ሰራዊት የጠቅላይ ሚኒስትሩን የሰላም ጥሪ ቅጥፈት ነው ሲል በትግራይ ክልል የቀድሞ ጊዜ አስተዳደር 170000 ሰራተኞች ታስረዋል ተባለ መንግስት ከድርጊቱ ተቆጥቦ ብርጋዴ ጀነራል ተፈራ ማሞ ህክምና እንዲያገኙ እንዲፈቅድ እናት ፓርቲ በአጽንኦት ጠየቀ አሁን ዜናዎቹን በዝርዝር እንመለከታለን አብራችሁን ቆዩ በህገ ወጡ ሹመት ተሳትፈው ከነበሩ ግለሰቦች መካከል አስራ ስምንቱ የይቅርታ ደብዳቤያቸውን ማስገባታቸው ተገለጸ በህገ ወጡ ሹመቱ ላይ ተሳትፈው ከነበሩ ግለሰቦች መካከል አስራ ስምንቱ በትናንትና ሁለት የይቅርታ ደብዳቤያቸውን ለብፁ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሀፊ የኒውዮርክ ና አካባቢው ሀገረስብ ስብከ ሊቀ ጳጳስ ማስገባታቸው ተገለጸ ቀሪዎቹ ስድስት የቀድሞ አባቶች በህመም ምክንያት እንዳልተገኙ በትናንትና ሁለት የተገኙት የቀድሞ አባቶች ገልጸው በቅርብ ጊዜ ቀሪዎቹ ግለሰቦች ማመልከቻቸውን ይዘው እንደሚመጡ ማስታውቀዋል። በለቱም ብፁ ጠቅላይ ስራ አስኪያጅ አቡነ አብርሃም ያቀረቡት ደብዳቤ የቤተ ክርስቲያን ለዛ ያለበት መጸጸትን የሚያመለክት ቢሆን መልካም እንደነበር ገልጸው በቪዲዮ የይቅርታ መልክት እንዲያስተላልፉ እድል እንዲሰጣቸው ያደረጉ ቢሆንም ግለሰቦቹ የተሰጣቸውን እድል አልተቀበሉትም ሲል የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን የህዝብ ግንኙነት መምሪያ ዘግበዋል በቤኒሻን ጉልጉም ክልል ምርጫ እንዲካሄድ የክልሉ ፓርቲዎች ጠየቁ በስድስተኛው ሀገራዊ ምርጫ ባልተደረገባቸው የቤኒሻን ጉልጉም ክልል ምርጫ እንዲደረግ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ ያቅርበዋል ፓርቲዎቹ ጥያቄያቸውን ለቦርዱ ያቀረቡት በቤኒሻን ጉልጉም ክልል የፖለቲካ ፓርቲዎች የጋራ ምክር ቤት በኩል ሲሆን በክልሉ የሚንቀሳቀሱ ፓርቲዎች ምርጫው እንዲደረግ ስምምነት ላይ ደርሰዋል ተብሏል ለቦርዱ በቀረበው የጥያቄ ደብዳቤ ላይ እንደተገለጸው በጸጥታ ችግር ያልተካሄደውን ምርጫ ማካሄድ የሚያስችል ሁኔታ መፈ መፈጠሩን የጋራ ምክር ቤቱ መጋቢት 142015 ባካሄደ ስብሰባ መገምገሙ ተጠቁሟል በተካሄደ ስብሰባ ገዢውን ፓርቲ ብልጽግናን ጨምሮ ሁሉም የፖለቲካ ፓርቲዎች ምርጫው እንዲካሄድ የተስማሙ ሲሆን በዚሁ መሰረት ምርጫ ባልተካሄደባቸው አካባቢዎች ቦርዱ ምርጫ እንዲያካሄድ ጠይቀዋል ምርጫው ለማካሄድ ፓርቲዎቹ ከሁለት አመት በፊት ያቀረቧቸው እጩዎች የሚቀየሩበት እድል እንዲመቻች ከዚህ በፊት ታግዶ የነበረው የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉዴን እጩን እንዲያቀርብ ቦርዱ ይፈቅድለት ዘንድ ምክር ቤቱን ጠይቋል በክልሉ የሚካሄደው ምርጫ በፓርቲዎች መካከል ጠንካራና ፍትሐዊ ፉክክር እንዲኖር የምርጫ ቅስቀሳ በጀት ለሁሉም ፓርቲዎች እንዲመደብም ተጠይቋል እንዲሁም በክልሉ በክረምት ወቅት ለመንቀሳቀስ ምች ሁኔታ ስለማይኖር ምርጫው ከግንቦት ሰሳ 2015 ወዲህ እንዲደረግ ለቦርዱ ጥያቄ ቀርቦለታል በ2013 ሲታተሙ ምርጫ ነክ ሰነዶች በሙሉ እንዲወገዱ ና የመራጮች መዝገባ እንደ አዲስ እንዲካሄድ ምክር ቤቱ ጠይቋል ቦርዱ የጋራ ምክር ቤቱ አባል ፓርቲዎች የተስማሙበትን ሁኔታ መሰረት በማድረግ ምርጫ የሚያካሄድበትን እቅድ አውጥቶ እንዲያሳውቅም ተጠይቋል በክልሉ ካሉት ሶስት ዞኖች በሁለቱ ዞኖች ስድስተኛው ሀገራዊ ምርጫ ያልተካሄደ ሲሆን በክልሉ የተከሰተው የጸጥታ ችግር ለተከታታ ተመሳሳይ ሶስት ና አራት አመታት ምርጫ እንዳይካሄድ እንቅፋት ሆኗል አሁን ላይ በክልሉ ያለው የጸጥታ ሁኔታ አንጻዊ መረጋጋት አሳይቶ ከቤት ንብረታቸው የተፈናቀሉ ዜጎች ወደ አካባቢያቸው የተመለሱበት ሁኔታ መፈጠሩን ነው የክልሉ መንግስት ያስታወቀው የኦነግ ሰራዊት የጠቅላይ ሚኒስትሩን የሰላም ጥሪ ቅጥፈት ነው ሲል መንግስት ኦነግ ሸኔ ከሚለው ና ራሱን የኦሮሞ ነጻነት ሰራዊት ከሚለው ታጣቂ ቡድን ጋር ሰላም ለመፍጠር መንግስታቸው ከፍተኛ ፍላጎት እንዳለው ገልጿል በአንጻሩ የኦሮሞ ነጻነት ጦር በመንግስት የተገለጸውን የሰላም ፍላጎት እንደሚጠራጠር ገልጿል ይህን አስመልክቶ ለአሶሽትድ ፕሬስ አስተያየታቸውን የሰጡት የቡድኑ ቃል አቀባይ ኦዳ ተርቢ የጠቅላይ ሚኒስትሩን አስተያየት ጊዜውን ያልጠበቀ ና ከእውነታው ጋር የማይጣጣም ብለውታል ጠቅላይ ሚኒስትሩ የቡድኑን አመራሮች ለማግኘት አስር ጊዜ የተደረገ ያሉ የሰላም ውይይት ሙከራም እውነተኛ አይደለም ማለታቸውን ገባው ጠቅሷል እንዲያውም መንግስታቸው በተለያዩ አካባቢዎች አሸማገ ኮሚቴዎችን በማሰማራት የኦሮሞ ነጻነት ጦር ተዋጊዎችን ለማነጋገር ና እጃቸው እንዲሰጡ ለማሳመን መሞከሩን ገልጸዋል ቃል አቀባዩ ቡድኑ ለውይይት ዝግጁ መሆኑን የገለጹ ሲሆን የታሰበው የሰላም ስምምነት እንዲሳካ አለም አቀፍ የሶስተኛ ወገን አደራዳሪ እንደሚያስፈልግ አጽኖት ሰጥተዋል ከኦሮሚያ ክልል የተወከሉ የምክር ቤት አባላት በተለያዩ ጊዜያት መንግስት ሸኔ ከሚለው ቡድን ጋር የሰላም ድርድር እንዲያደርግ በቅርቡም እንዲሁ የአፍሪካ ህብረት በሰሜን ኢትዮጵያ ጦርነቱን ለማስቆም ከዋት ጋር መንግስት እንደተደራደረ ሁሉ በኦሮሚያ ክልል ሰላም እንዲወርድ ተመሳሳይ ጫና እንዲጫወት በደብዳቤ መጠየቃቸው ይታወሳል በትግራይ ክልል የቀድሞ ጊዜ አስተዳደር አስራ ሰባት ሺህ ሰራተኞች ታስረዋል ተባለ በቅርቡ አዲስ አበባ ላይ የተመሰረተው የተጋሩ ኢትዮጵያውያን ፎረም ለዘላቂ ሰላም በወቅታዊ ጉዳዮች ላይ ባወጣው መግለጫ በቀድሞ የትግራይ ጊዜ አስተዳደር ስር ሲያገለግሉ የነበሩ አስራ ሰባት ሺህ ሰዎች በስር ላይ ይገኛሉ ብሏል በትግራይ ክልል በስር ላይ ይገኛሉ የተባሉ ዜጎች የፌዴራል መንግስት ሰኔ ሀያ አንድ ሁለት ሺ አስራ ሶስት ከትግራይ ክልል ከወጣ በኋላ ህወት ከጠላት ጋር ተባብራቸዋል በሚል ያሰራቸው መሆናቸው በምነው ፎረሙ ያስታወሰው በክልሉ የሚገኙ እስረኞች የቀድሞ ጊዜ አስተዳደር ሰራተኞች በአስቸኳይ ተፈተው ወደ ስራቸው እንዲመለሱ ጠየቀው ፎረሙ ከክልሉ ውጭ በተለያዩ አካባቢዎች የታሰሩ ትግራይ ተወላጆች በስር ላይ የሚቆዩበት የህግ የሚሆን የፖለቲካ ሁኔታ ስለሌለ ለተሟላ የሰላም ትግበራ እንዲፈቱ ጠይቋል ከሰላም ስምምነቱ በኋላ ወደ ትግራይ ክልል የሰብዊ እርዳታ እየተላከ ቢሆንም ህዝቡ በአግባቡ እርዳታ እያገኝ አለመሆኑን ፎረሙ አለው ብሏል የቀረበውን እርዳታ በአግባቡ ተደራሽ ለማድረግ የፌዴራል መንግስቱ ጣልቃ እንዲገባም ጠይቋል በኢትዮጵያ ሰላምና ዲሞክራሲ ለማስፈን የተሟላ የህዝብ ተሳትፎ አስፈላጊ በመሆኑ አዲስ በተቋቋመው የትግራይ ጊዜያዊ መንግስት ፍትህና ተጠያቂነትን መሰረት ያደረገ አቃፊና አሳታፊ እንዲሆን ፎረሙ ጠይቋል ሳይሆን ቀርቶ በክልሉ የአንድ ወገን የበላይነት የተንጸባረቅበትና አሳታፊ ያሉን አስተዳደር ከሆነ ያልተገባ አለመግባባት ሊፈጠር እንደሚችል ፎረሙ ስጋቱን ገልጿል በሌላ በኩል የትግራይ ህዝብ ከጦርነቱ በፊት የተበደራችሁትን ገንዘብ ክፈሉ የሚል ከፍተኛ ጫና እየደረሰበት ነው ተብሏል ህዝቡ ችግር ውስጥ በሚገኝበት ሁኔታ ተጨማሪ ጫና የሚፈጥር አካሄድ በአስቸኳይ እንዲቆም ነው የተጠየቀው መንግስት ከድርጊቱ ተቆጥቦ ብርጋዴር ጀኔራል ተፈራማሞ ህክምና እንዲያገኙ ይፈቅድ ዘንድ እናት ፓርቲ በአጽንኦት ጠየቀ እናት ፓርቲ ወቅታዊ ጉዳይን አስመልክቶ ባወጣው መግለጫ ጀግኖችን አለማክበር ሌሎች ጀግኖች እንዳይወጡ እንቅፋት ነው ና አፈናዊ ቁም ሲል አሳስበዋል በየትኛውም መመዘኛ ሰብአዊ መብቶች ለድርድር የማይቀርቡ ተፈጥሯዊ መብቶች መሆናቸውን በአለም አቀፍ ህግጋት መደንገጉ የገለጸ ሲሆን በኢትዮጵያ ህገ መንግስት ውስጥም ተካቶ እንደሚገኝ ፓርቲው አስታውሷል ይሁን እንጂ በኢትዮጵያ ሰብአዊ መብት ጥሰት በተለይ ላለፉት 5 አመታት ዓመታት ከጊዜ ወደ ጊዜ በከፋ ሁኔታ እየተፈጸመ ይገኛል ያለው ፓርቲው አሁን ችግሩ መቀጠሉ በህመም የሚሰቃዩ ዜጎችን ህክምና እስከ መከልከል የደረሰ ዜጎችን በጭካኔ አለንጋ የምትገርፍ ሀገር ሆናለች ብሏል በሰሜኑ የኢትዮጵያ ክፍል የተቀሰቀሰውን ጦርነት ተከትሎ ሀገር የህልና አደጋ ውስጥ በገባችበት ወቅት መንግስት ያቀረበላቸውን ጥሪ ተቀብለው በሙያቸው ያገለገሉት ብርጋዴ ጀኔራል ተፈራማሞ በከፍተኛ ህመም እየተሰቃዩ መሆኑን ከቤተሰባቸው መረጃ ማግኘቱን የገለጸው ፓርቲው ህክምና ካላገኙ ህይወታቸው አደጋ ላይ ሊወርቅ እንደሚችል መገንዘብ መቻሉን ገልጿል ጀኔራሉ ህመማቸው በጦርነት ወቅት በጥይት በመመታታቸው ከደረሰ ተደጋጋሚ ጉዳት ና ሀገር ቅድሚያ በመስጠት በውል ሊታከሙት ካለመቻላቸው ጋር የተያያዘ መሆኑ ጠቁሟል በሀኪሞች ቦርድ ምክርና ምስክርነት መሰረት የግዴታ የውጭ ህክምና ማድረግ እንዳለባቸው ቢረዱም መታከም እንዳይችሉ በመንግስት መከልከላቸውን መግለጻቸውን ፓርቲው በመግለጫው አስታውቋል የተከበራችሁ የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰአቱ የመራር ዜናዎች እነኝን ይመስሉ ነበር ስለተከታተላችሁን አመሰገን ሰላም በያላችሁበት